የትግራይ ብሔራዊ መንግስት የፌዴራል መንግስት ስልጣን ከተቆጣጠረው ህገወጥ ቡድን ጋር ምንም አይነት ግንኙነት ላለማድረግ ያስተላለፈው ውሳኔ እንደሚደግፍ ውድብ ናፅነት ትግራይ አስታወቀ። ይሁንና የትግራይ ብሔራዊ መንግስት ከሀገሪቱ የፌዴራል የቢሮክራሲ ተቋማት ጋር ግንኙነቱን እቀጥላለሁ ማለቱ እንደማይቀበለው ገልጿል። ሄለን ወልድ ዮሐንስ። ኢትዮጵያ ከመስከረም 25 2013 ዓ.ም ጀምሮ በምንም መልኩ ህጋዊ መሰረት በሌለው ራሱን ብልጽግና ብሎ በሰየመ ቡድን መመራት መጀመሪያ ያወሳል የዛሬው የውድብ ናጽነት ትግራይ ውናት መግለጫ። በዚህም ትግራይ በፌዴሬሽኑ የነበራትን ውክልናና ተሳትፎ ሙሉ በሙሉ እንዲቋረጥ፣ የነበሩ ተወካዮችም ከስልጣናቸው እንዲለቁ፣ በምርጫ ህጋዊነቱን አረጋግጦ ክልሉን በማስተዳደር ላይ የሚገኙ ህዝባዊ ወያነ ሓርነት ትግራይ ህወሓት የማያዳግም እርምጃ መወሰዱ የሚደገፍና የሚገ ባስ ለመሆኑ የሚያምን መሆኑን ድርጅቱ በወጣው መግለጫ አስታውቋል። ከሁለቱም ምክር ቤቶች የሚኒስትር ካቢኔዎች ላይ ላለመሳተፍ የተወሰደው እርምጃ ትግራይ በኢትዮጵያ ፌዴሬሽን ሙሉ በሙሉ ራሷን ማግለሏ ያመላክታል ሲል ድርጅቱ የራሱን ትርጓሜ አስቀምጧል። በዚህም ይላል የውድብ ናጽነት ትግራይ ውናት መግለጫ፣ ትግራይ የማትወከልበትና የማትሳተፍበት ፌዴሬሽን አለችበት ማለት ፍጹም የማይቻል ነው ብለዋል። ህዝባዊ ወያነ ሓርነት ትግራይ ስልጣናቸው ካበቁ ኢህጋዊ ተቋማት ራሱን ማግለሉ የሚደግፈው የውድብ ናጽነት ትግራይ ውናት መግለጫ በህወሓት የሚመራው የትግራይ ብሔራዊ መንግስት ቢሮክራሲውና አንዳንድ ተቋማት ጋር ግንኙነታችን ይቀጥላል ማለቱንና በተለይም አመታዊ ግብርን በመሰብሰብ እናስረክባለን ማለቱን ውናት ተቃውሞታል። ህጋዊ ላልሆኑ ቡድንና ተላላኪዎቹ የሚደረግ የንዋይ ድጋፍ ሲል ገልጾታል። ይህም ህጋዊነትና ስርዓት ጋር ጥብቅ ዝምድና ላለው የትግራይ ህዝብ የማይመጥን ነው ሲልም በመግለጫው ተቃውሞውን አንጸባርቀዋል። የራስን እድል በራስ የመወሰን መብትን ለማረጋገጥ በጉልህ የህዝብ ተሳትፎ በተካሄደ ምርጫ አማካኝነት የተቋቋመው የትግራይ ብሔራዊ መንግስት ህጋዊ አይደለም የሚል በፌዴሬሽኑ የተሰጠው ምላሽም ትግራይ ከኢትዮጵያ ውጭ ያደረገ ስለመሆን ያምናል ውድብ ናጽነት ትግራይ። በዚህ ግልጽ መገለል የትግራይ ብሔራዊ መንግስት ወሳኝ እርምጃ እንዲወስድም ጠይቋል። በመግለጫው ሉዓላዊት ነጻ ሀገረ ትግራይ የመስረት ዓላማ ይዞ የተነሳው ውድብ ናጽነት ትግራይ ውናት የክልሉ መንግስት ታሪካዊ ኃላፊነቱን እንዲወጣም ጠይቋል። በመግለጫው የትግራይ ብሔራዊ መንግስት ደግሞ ከኢትዮጵያ ህዝቦች ጋር በመተሳሰር በህብረ ብሔራዊ የፌዴራሊዝም ስርዓትን በማስቀጠል በተለይም ሀገሪቱን መበታተን ላይ የደረሳት አደጋ ለመፍታት ብሔራዊ መግባባት በተለይም ሁሉን አሳታፊ ሸንጎ እንዲቋቋም በተደጋጋሚ ሲጠይቅ ቆይቷል።